تنستلين يتكبراتشو يتونس تكتاتو يتشاكشن نس عدوة تمرجة فرقزي يتشن نو جمرا بازيك فرقزي يازنا شونا را ديس مرجوش كن يغابا مقوية تنتكتاتو لنغا بزالن بلا تكاسانا بلا ما نايي انجوم بكرسانا كن برفا كل من لسار ما سيابا ناشون قويا لن باقا تتاو دم رجو يتشاكشن نو من الفو سكف سامي براتشون هنا بلا تم رجو يتشن ناقر من على را ديس نغر باقا تام رجو يتشن ويرا تم الكاوش يتشن نادرس ጥሩ ገለ አመሰግናለሁ እንግዲህ የኢትዮጵያና ሱዳንን ድንበር የተመለከቱና የኢትዮጵያና የሱዳን አሁን የሁኔታዎች የተመለከቱ መረጃዎች እነዚህ እንዳስቀድም ወደ ኋላ በአማራ ክልል ባለው የጸጥታ ሁኔታ እና በቅርብ ጊዜ ደግሞ የአደባባይ ተቃውሞ ይኖራል በሚል ከፍተኛ ስጋት አለ የሚልና ይሄን በተመለከተ ደግሞ የጸጥታ ግብረ ኃይል የተባለው የአቀደውን ቅድና ውይይት ነጥቦችን አደርሳለሁኝ። ውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር መለስ ዓለም ሐሰተኛ መረጃ የሚያሰራጩ አካላትን አስጠንቅቀዋል። ጉዳዩ ኢትዮጵያና ሱዳንን በተመለከተ ሐሰተኛ መረጃ የሚያሰራጩ አካላትን እዚህ ድርጊታቸው እንዲቆጠብ ብለዋል። ኢትዮጵያና ሱዳን ኢትዮጵያ በሱዳን ቀውስ ጣልቃ ገብታለች እያሉ የሚያሰራጩ አካላት የሐሰተኛ መረጃን የሚያሰራጩት የሁለቱን ሀገራት ታሪካዊ ወዳጅነት ያልተረዱ ችግሩ ቀጠናዊ እንዲሆን የሚፈልጉ አካላት ናቸው። ስለዚህ ኢትዮጵያ በሱዳን ውስጥ ጉዳይ ጣልቃ ገባችም ጣልቃ ገብታለች ይላሉ የሚያሰራጩ አካላትም ቀጠናዊ ይዘት እንዲኖረው በማሰብ ነው ቆንሱን እና መረጃ የሚያሰራጩት አካላት ከዚህ ድርጊት እንዲቆጠቡ ኢትዮጵያ ከሱዳን አንጻር ካሲያ ኃይለ ስላሴ ጀምሮ እስከ አሁን እስከ አብይ አህመድ ድረስ ሱዳን የውስጥ ችግሯን በራሷ እንድትፈታ አስፈላጊውን ድጋፍ የሰላም ድጋፍ ነው የምታደርገው ከዚህ የተለየ ፍላጎትም የላትም ብለዋል። በተመሳሳይ ትናንት ጠቅላይ ሚኒስትሩም የሱዳን ጉዳይ በተመለከተ እንደውም የድንበሩን ጉዳይ ሱዳናውያን ቀውስ ውስጥ ባሉበት ሁኔታ የኢትዮጵያና ሱዳን ድንበር የሱዳን ሰራዊት በኃይል ያዘውን መሬትም ኢትዮጵያ አሁን ኃይል አንቀሳቅሳ የማያዝ ፍላጎት የላትም ሱዳን ከችግሩ እንድትወጣ ነው። ባለፈውም ሁለቱ ጄኔራሎች ወደ ጠረጴዛ መጥተው እንዲነጋገሩ ያው ችግሩ በተከሰከሰ በመጀመሪያው ቀን የሚል ጥሪዎችን ማስተላለፋቸውን እናስታውሳለን። በላይ የኢትዮጵያና የሱዳንን ድንበር በተመለከተ አሁንም የአካባቢ ነዋሪዎች እንግዲህ ለሚመለከተው አካል ጠይቀናል። የምራብ ጎንደር የመተማ የቋራ አካባቢ የአካባቢ አስተዳዳሪዎች ለሚመለከተው አካል ለክልሉ ማሳውቀናል ነው የሚሉት። ተከሉ ማሳውቀናል ሱዳን በኃይል ዙዋቸው የነበሩ ኢትዮጵያ አካባቢዎች ተለቀዋል። እነዚህን አካባቢዎች የኢትዮጵያ መንግስት እንዳስከብር ለሚመለከተው ባለስልጣን አሳውቀናል ነው የሚሉት። እንግዲህ ጉዳዩን እየተጠባበቅን ነው የሚሉት። ሰሞኑን የምራብ ጎንደር የመተማ ወረዳ ነዋሪዎች ነበሩ ሲሉ ነበሩ። በተመሳሳይ ዛሬ አርማጭሆ አስተዳደር አካላት የአካባቢው አስተዳደር አካላት የአካባቢ ፋኖችና ባለሀብቶች የሚመለከተው አካል እስከሚቀጥለው ሰኞ ድረስ ምላሽ እንዲሰጠን ወይ ደግሞ የመሬታችን ከሱዳን ይዞ እንዲያስረክበን እንፈልጋለን። ያማየውን ከሆነ ደግሞ ተየተናጠል እንቅስቃሴዎችን እናደርጋለን ቃል በቃል ይሄን እናደርጋለን ያሉት። ሁልጊዜም ከኢትዮጵያ መንግስት ነው ከ1988 ጀምሮ ሱዳን መሬታችን ሲይዝ እርሻችን ሲወስድ የሱዳን ሰራዊትን ስናባረር በአካባቢው አቅም የኢትዮጵያ መንግስት ነው ከኋላ ይሄንን ነገር የሚያስቆመን። ይሄ ነገር እንዳይከሰት እንግዲህ የጊዜ ገደቡን መሰረት በማድረግ መንግስት የኢትዮጵያ ሉዓላዊ ግዛት እንዲያስከብርና እንዲያስጠብቅ የርሻ ስራዎቻችንን እንድንጀምር እንፈልጋለን ብለዋል። እንግዲህ ከሶስት ቀናት በፊት ይሄንን አይነት ጥሪ ተከትሎ በመተማ ወረዳ ደለሎ ተብሎ የሚጠራው የርሻ ቦታ ላይ ቁጥር 4 እና ቁጥር 3 አካባቢዎችን መከላከያ ሰራዊት ተቆጣጥሮ ነበር። እንደገና ጠቅላይ ሚኒስትሩ ያን መልእክት ካስተላለፉ በኋላ አልታዘዝንም የግንኙነት አይሻክርም በሚል እና ሱዳን ችግር ውስጥ ባለችበት ሁኔታ ይሄንን አናደርግም ህዝቡም ይሄን እንዲያደርግ አንፈቅድለትም መንግስት ጉዳዩን በዚህ ላይ መንቀሳቀስ ቀይ መስመር ነው ብሎናል በሚል መከላከያ ከሁለቱ አካባቢዎች እንደገና መውጣቱ ነው። ለምን ወጣችሁ ተብሎ ሲጠየቁ ለስምሪት ነው ድሮም ይሄድ ነው እንጂ ለአሰሳ ነው ይሄድ ነው እንጂ ትእዛዝ አልተቀበልንም የሚል ምላሽ ነው የሰጡት። ይሄንን ተከትሎ ነው አሁን እንደገና ለዞን አስተዳዳሪዎች ለክልልና ለአካባቢ አስተዳዳሪዎች ጥያቄ ያቀረቡት። በላይ እንደው ከፍተኛ ቅሬታ ነው ያላቸው። ይሄንን አጋጣሚ ተጠቅሞ የራስን መሬት መያዝ ባለማጠፍም እንደሚባለው ከሱዳን ጋር ባለ ግንኙነትም ባሉታዊነት ሊታይ አይችልም። እንግዲህ መንግስት ይሄንን አጋጣሚ መጠቀም ካልቻለ የትኛውን አጋጣሚ ሊጠቀም ወይ ደግሞ ምን ሊፈጥር እንደሆነ ወደፊት የሚታይ ነው የሚሆነው። በካርቱም ያሉ ኢትዮጵያውያንን በተመለከተ በላይ በካርቱም 12 ኢትዮጵያውያን
بعد لوكوس تجر لوا لي من المرجانة ليتو إنه يصير الرسو عشرة ولا تيوبيان تجر لوا عند دوش قطر ناصر مست يادر سطال أهونم بمتوا شيء من قطر تيوبيان كألو مهابرات كارج من تاجو تقارتو أدرشة شوي تندالو أي تاوكم عند دوش بكارتو مست بكارتو مكتم مست كفتنا توكس بمية بزاب باجوا كابي نورو نبرو تيوبيان مدينة تبلور ميتارا يكتم أكابي يتسددون فكتم أو تأولوا ميكين بوت هكابي يتسددون وجن يميك أبلاتهم يمشوا بيت من قدم من دزيو يدهن سقط يادل بيتهم هنا مثلا سمارك بار كابي ونقول يتو بيم باسي نزين مرة جوش سمارك قدام عنده دبته فلقى لنا يتو بيم باسي نيتو بيوش قدام مستر مغلش أكمل مستر بزلل له مهابراتو شو بمعلومات كمهابراتو شو قارنونات بمفتر وكل زيقان بالغ سقط على الرقم لمسالي كتلامتو ده مهابراتو جو الامباسي دولو نبرا كتاتي دولو نبرا سلك لو ميلوت وده امباسي سلك دولو نبرا عطقاني من لاشالا جنين مهابراتو جو اما كلمات على ما كفر دردتو جم امباسيو ماسفلا يون دقافنا كتاتلا درقو ده نتاتشو اندي تبك يسخاون درسي كبرسنا سراتاتشو التفزمن وهوسبتال استاسكرينا شو ميقين تيو بيان ما لينن بتا ملك كده وده امباسيو دولو نبرا بايك من لاشالا جنين بلا من قدي ترانتنا اندي تغالوغن وچ قدائي منسترغن قبراهيل اندي تقو اقواما هنن يمي كتاتل ككلو جمر يتاكاتا تقو ميتي اندي تواقر اقلسو نبرا نحن قريم باسي وينن كمالة تيزل لغن بتاقوار غن زيه قوامي بال دقاف يرغل نادر لمي لوال يموشو شو قدر عصر أولا تسكا سرا من سرر سوال تغلال بمتوه چه مي قطر وطفتوه لاحن مدني تورو دمي تارا عقاب يتسدر نو مي قبلات شو مي روبت من غير ماهن ماس شغارينو انجري كفتنيا تاكس بال لبات شو عقاب يوش ششتون دغن او دليلا تاكس ولا لبات من درنا قطانانو يغبو يالتهم يمرجع شغرنو هنن احنم يتوبيا منغس رقاف ندار قلات شو تايقوال بالاي جو يتوبيا نيسو ناندمر قوداي كتانسا عندان دي سووش تزوتن يأيين نبر فيسو قزلاي دكتر سيا منغستين چمرو ليروشم محاورا وميديولاي يتوبيا منغست احن يراسون دوالا وماريت ماسكبر عالبات የሱዳን ሰራዊት ለቋጭ ይዳቸው አካባቢዎች አሉ እነዚህን ማስከበር አለበት ለመቼ ነው የሚጠብቀው ኤሚል አስተያየቶች እየመጡ ነው እንግዲህ ኢትዮጵያ መንግስት ከዚህ አንፃር ሰሞነኛ አቋም ይወስዳል ተብሎ ይጠበቃል ያካባቢ ማሪዎችም ይሄንን ጫና ያደረጉ ስለሆነ በላይ ማን ከሆነ ምክንያቱም ያካባቢ ማሪዎች የራሳቸውን ርጃ ይወስዳሉ መሬታቸውን ለማስከበርና እሱ የሚፈጠረው ነገር ካለ እሱን ለመከላከል ቀድሞ የመንግስት መፍትሄ ርብጃ ይወስዳል ተብሎ ይጠበቃል እንግዲህ እስካሁን ባለው ሁኔታ ግን በኢትዮጵያና በሱዳን ድንበር አካባቢ አንድም ቦታ ጥይት የተተኮሰበት አካባቢ የለም እንግዲህ ኢትዮ ኒውስ የመረጃ ምንጮች ከቋራ እስከ ሁመራ ባለው ኢትዮጵያና የሱዳን ድንበር አካባቢ አንድም ቦታ የጥይት ተኩስ እስካሁን አንድም ቦታ የተሰማበት አካባቢ የለም ብለዋል ካሁን በፊት በተደጋጋሚ ተኩስ ድምጽ ተሰማ ኢትዮጵያ ሰራዊት እንደዚሁ ተኩስ ከፍቷል የሚሉ መረጃዎች እየተሰራጩ ነበር ይሄን በተመለከተ የተረጋገጠ ነገር የለም ከዚህ ጋር ከነዚህ መረጃዎቻችን ወደ ሰሜን ጎንደር ምጣና በላይ ይሄ ጠለምትና አካባቢው ባሉ አካባቢዎች ላይ ክብሪት በሚል የህዋት ገዳይ ስኳድ የሚንቀሳቀሱ የክብሪት ገዳይ ስኳድ አባላት የሆኑ ሰዎች ጠለምት አካባቢ በቁጥጥር ስር ውለዋል ብለዋል የአካባቢው የቴኖስ የመረጃ ምንጮች ከጠለምቴን መረጃ ያላኩልን ከነዚህ ውስጥ እንግዲህ ክብሪት ተብሎ የሚጠራ ቡድን አለ በዛ አካባቢ የብልጽግና ሰዎች ናቸው ያሉ የህዋት ደጋፊ አይደሉም ይላሉ የአድኖ መግደል ወይ ደግሞ የተጠና ግድያ ለመፈጸም ሲንቀሳቀስ የነበረ ቡድን ይሄ በማይታክል ተብሎ የሚጠራው አካባቢ በዋልድ ባገዳም አካባቢ የሚንቀሳቀሱ ሁለት የክብሪት ቡድን አባላት ባለፈው በኮማንደር አብርሃና በኮማንደር ሀጎስ የሚመሩ ለቡድኖች አሉ ከነሱ ቡድን ውስጥ የሆኑ በርካታ ሰዎች ትላንት በቁጥጥር ስር ውለዋል በምራብ ጠለምት ማይታክሊት ቀበሌ በላይነህ ጥራሁን አሰፋ አንድ ክላሽና ከ159 ጥይት ጋር ንጉሴ ብርሃኑ ገብረስላሴ አንድ ክላሽና 150 ጥይት እንደውም ከሁለት ቦምቦች ጋር አዲስ ደመቃባተ የአርሚ 15 የሻለቃ አዛዥ የነበረ በህዋት እንትን ያ አሁንም በዛው ሐላፊነት ያለ እነዚህ ሰዎች እነዚህን ሰዎች ጨምሮ ሌሎች እነሱ ተከታዮች በቁጥጥር ስር ውለዋል ምንድነው ሲጠየቁ የሚሉት በቅርቡ የህዋት አስተዳደሩ አካባቢ ሲመጣ ከዛ በፊት ይቃወማሉ የተባሉ ሰዎችን ማስወገድ አካባቢውን ምቹ ሁኔታ መፍጠር እና የአማራ ልዩ ኃይል አካባቢ መውጣቱን ተከትሎ ደግሞ አካባቢው ላይ የአሰሳ ጥናት ለመስራት ነው የመጣ ነው የሚል መረጃ እንደሰጡ ነው የመረጃ ምንጮቻችን የገለጹት
የትግራይ ግዛት አስተዳደር ተላንትና ጀነራል አርካን ከትግራይ ቴሌቪዥን ጋር በነበረ ቆይታ አሁን ክረምቱ ከመምጣቱ በፊት የፊታችን ክረምቱ ከመምጣቱ በፊት የርሻ ስራ ከመጀመሩ በፊት በርካታ ተፈናቃዮችን ወደ ወልቃይት ወደ ራያ ወደ ጠለምት ወደ ኮረምና አካባቢውን መልሳለን ለዚህ መሬት ላይ የሚታወቅ ስራ እየሰራን ነው ብለዋል። ለዚህ ጉዳይ ታግለንበታል እየታገልንበት ነው ውጤት ማምጣንበታል ውጤቱን እናሳያችኋለን የሚል ነገር ተናግረዋል። እንግዲህ ምን ማለት ነው አሁን ተፈናቃይን መልሳለን ወደ አካባቢያቸው ይመለሳሉ አስተዳደሩ ወደ አካባቢ ይመለሳል ሲባል ምን ማለት ነው እንግዲህ አብሮ የሚታይ ነው። ይሄ በትክክል ከፌደራል መንግስቱ ጋር ተነጋግረው አሁን በዚህ ልክ እየሄዱ ነው ወይስ ደግሞ እንደው ተፈናቃዮችን ሁልጊዜ በመድረክ ሲያገኙዋቸው ለተፈናቃዮች የሚሆን ምላሽ እየሰጡ ነው የሚለውን አብረን የምናየው ነው የሚሆነው። ሌላ የአማራ ክልል ወደ አማራ ክልል ስንሄድ በላይ በቅርብ ጊዜ የህዝብ አመጽ ይኖራል በሚል ይህንን የጸጥታ ግምገማ ማድረግ ሽማግሌዎች በየአካባቢው ለዚህ ተባበራሉ ያሏቸውን ወጣቶች እንዲያሳምኑ በየአካባቢው የሀገር ሽማግሌ እንዲቋቋም ጥያቄዎቻቸው በሰላም እንዲያቀርቡ ወደ አመጽ እንቅስቃሴ የሚመሩ የሚያስተባብሩ ወጣቶችን እየለዩ በቁጥጥር ስር እንዲወሉ የሚል እንግዲህ ሰሞኑን ከፋኖ ጋር ከፋኖ ኦሪንቴሽን ጋር አብሮ የወረደ ነው። በቅርብ ጊዜ ከዚህ ጋር ይህን ቅስቀሳ የሚያደርጉ አሉ። እነዚህን እያጠኑ እርምጃ መውሰድ ያስፈልጋል። ለዚህም ደግሞ ሽማግሌዎች ደግሞ ይህን ሚና መወጣት አለባቸው የሚል የሽማግሌዎች ቡድን እያቋቋሙ እንቅስቃሴ ጀምረዋል። ይህንን በተመለከተ እንግዲህ የጸጥታ ግምገማ ሰሞኑን የዞን የጸጥታ አስተዳዳሪዎች የጸጥታ ኃላፊዎች በተገኙበት የተደረገ ግምገማ ነው። እንግዲህ አሁን ክልሉ በላይ ኮማንድ ፖስት በሚባል ደረጃ ነው በግልጽ ባይታወጅም ኮማንድ ፖስት በሚባል ደረጃ ነው ያለው እንጂ መደበኛ አስተዳደሩ ማርሻል ብርሃኑ ጁላ እንዳለው ፊልድ ማርሻል ያው ፓራላይዝድ ሆኗል። በዚህ ምክንያት ብዙ ቦታዎች በኮማንድ ፖስት ነው እየተዳደሩ ያሉት እና የጸጥታ ግምገማ እየተባለ ያለው ይህን ነው። አሁን በቅርብ ጊዜ በክልሉ አመጽ ይነሳል የሚል ጥርጣሬ፣ የህዝብ ወደ አደባባይ ይወጣል የሚል ግምት በመውሰድ ይህንን ቀድሞ ለማክሸፍ የሚደረጉ እንቅስቃሴዎች ናቸው። ትላንት ፋኖን በተመለከተም እንደዚሁ የፋኖ አደረጃጀቶችን፣ የቡድን መሳሪያዎችን፣ ስምሪታቸውን፣ መረጃ መሰብሰብ እና መረጃ ማስተላለፍ የሚል የጸጥታ ግብረ ኃይልና ስምሪት እንዳለ ገልጸን ነበረ። ምስራቅ ጎጃም ስናን ወረዳ ሮቡ ገበያ ተብላ የምትጠራ የወረዳው ከተማ ነች። በዚህ ከተማ የአካል ብቃት እንቅስቃሴ በማድረግ ላይ የነበሩ በርካታ ወጣቶች ስፖርት ማዘውተሪያ ስፍራ ላይ ስፖርት ሰሩ የነበሩ በርካታ ወጣቶች ከታሰሩ ሁለተኛ ቀናቸው ነው። ስፖርት በሚሰሩበት ቦታ ነው በፖሊስ ተይዘው የታሰሩት። እንግዲህ ይሄ አንዱ የእንቅስቃሴ ገደብ ምልክቱ ሆኖ ሊታይ የሚችለው እስካሁን ድረስ ወጣቶቹ ፍርድ ቤትም አልቀረቡም። የተጠረጠሩበት ጉዳይ እንደሆነም አልተገለጸላቸውም። በቡድን ስፖርት በሚሰሩበት ቦታ ነው የታሰሩት። ወጣቶቹ ከ20 እስከ 30 ይሆናል ቁጥራቸው ነው የሚሉት የመረጃ ምንጮች በላይ መጨረሻ ያለው መረጃ በላይ ወደ ሱዳን በተመለከተ የኤርትራ ጦር ወደ ሱዳን እየተጠጋ ነው የሚል መረጃ ነው ያለው። ኤርትራ በበርካታ ክፍለ ጦር ያለው ሰራዊት ወደ ሱዳን ከሱዳን ጋር በሚያዋስናት ከሰላ ተብሎ ወደሚጠጋው ቦታ ሰራዊት እያስጠጋች ነው። ይሄ አካባቢ ኤርትራውያን አካባቢውን ከብሔረሰብ ዝምድና ጋር በተያያዘ የኛ ነው ብሎ ያስባሉ። በታሪክ ይሄ ከሰላ ተብሎ የሚጠራው የቤጃ ሀዳን ዳወይ ቤናምር የሚባሉ ብሔረሰቦች እነዚህ ኤርትራ ውስጥ ያሉ ብሔረሰቦች ናቸው። በዚህ አካባቢ ይሄ ከሰላ ተብሎ የሚገኙ ይገኛሉ እና በእንግሊዝ ቅኝ ግዛት ጊዜ ለሁለት ተለይተው ነው እንጂ ቦታው የኤርትራ ነው ብሎ የሚያስቡ ኤርትራውያን አሉ። አጠቃላይ ግን የኤርትራ የመረጃ ምንጮች ግን በድንበር አካባቢ ያለውን ስጋት ምክንያት በማድረግ የጸጥታ ቁጥጥርና ጥብቅ የጸጥታ ስምሪት ለመውሰድ ነው ሰራዊቷን ያንቀሳቀሰችው ነው የሚሉት። በአንጻሩ ሱዳናውያን ደግሞ ሱዳናውያን ይሄ ከዚህ ከቆየው ፍላጎት ጋር በመነሳት ኤርትራ ከሰላና አካባቢውን ልትቆጣጠር ነው፣ በወረራ ልትይዝ ነው የሚል ስጋት እንዳላቸው ነው እየተገለጸ ያለው። እንግዲህ በተለይ እዚህ አካባቢ ያሉ የቤናምር የሀዳን ዳዋ እንደዚሁም የቤጃ የብሔረሰብ አባላት አስመራ ድረስ እየመጡ ውይይቶችን ያደርጉ ነበር። በላይ እንደምታስታውሰው ባለፈውም በኢትዮ ኒውስ ዘገባ ሰርተን ነበረ። ከአል ቡሃሪን በመቃወም ወደ ኤርትራ ወደ አስመራ ጥሪ ሲደረግላቸው የብሔረሰቡ ተወካዮች በተለያዩ ጉዳዮች የንግድም የቀጠናም የብሔረሰብ ትስስርንም በኤርትራና በዛ ውስጥ የሚኖሩትን ለማገናኘት በሚል ወደ አስመራ ይመጡ ነበረ። ባለፈው ዓመት እንኳ ፕሬዚዳንት ኢሳያስ አፈወርቂ ግብዣ አድርገውላቸው የብሔረሰቡ ተወካዮች ወደ አስመራ መምጣታቸው ይታወቃል። ይህንን ተከትሎ በወቅቱ እና አልቡሃሪን
እና አልቡሃሪን ኤርትራ በሱዳን ውስጥ ጉዳይ ጣልቃ እየገባች ነው የሚል በወቅቱም ተቃውሞ ወጥቶ የነበረ ጊዜ በተለይ በጃዎቹ ቪቫ ኢሳያስ የሚል መፈክርም ይዘው ወጥተው ነበርና እነዚህ ምልክቶች ተደማምረው አሁን ጉዳዩን በኤርትራውያን እይታና በሱዳናውያን እይታ ጉዳዩን ወደ ወረራ አስጠግተው ሱዳናን ግን ይሰጣል። ኤርትራ ግን ሱዳን ውስጥ ያለውን ቀውስ ምክንያት በማድረግ የድንበር አካባቢ የጸጥታ ቁጥጥር ለማድረግ ነው ይሄንን ሰራዊት ያስጠጋቸው ብሏል። እንግዲህ አንዳንድ የህወሓት የመረጃ ምንጮች በላይ እንግዲህ ባልተረጋገጠው ሁኔታ በሰሞኑ በሱዳን ቀውስ ኤርትራ በከታጁ አለባት ሲሉ እንግዲህ በሚዲያም ይሰማሉ። ጋሽፓርካ ዞን ከሚባለው አካባቢ በርካታ ኤርትራ ሰራዊት ወደ ሱዳን ገብቶ ከደጋሎ ጎን ተሰልፏል የሚሉ መረጃዎችን ሲያሰራጩ ነበር። ይሄንን በተመለከተ ከኤርትራ መንግስትም ካለም አቀፍ ተቋማትም ከሱዳን መንግስትም እስካሁን በግልጽ የተባለ ነገር የለም። እንደ ምንጮቻችን ከሆነ ግን ዛሬ ወደ ከሰል አካባቢ በርካታ ወደ ድንበር አካባቢ ኤርትራ ሰራዊት ተጠግቷል የሚል መረጃ አለን። በእኔ በኩል ያሉ መረጃዎች እነዚህ ናቸው። በጣም አመሰግናለሁ በለጠ። የሱዳንን በተመለከተ እንግዲህ በርካታ መረጃዎች ናቸው እየወጡ ያሉት። የተለያዩ ሀገራትም ስማቸው ከዚህ ጋር ተያይዞ እየተነሳ ነው። የሩሲያውን ዋግነር ቡድን በተመለከተ ሲኤንኤን ትናንትና ይዞት የወጣውን ዘገባ አጋርተን ነበረ። ለደጋሎ ድጋፍ እያደረገ ነው የሚል የደጋሎ ቡድን ግን ኦፊሳላዊ በሆነ የሲኤንኤንን ዘገባ መሰረተ ቢስ ነው፣ ምንም አይነት ድጋፍ እያገኘን አይደለም ከተባለው አካል ጋር፣ ስለዚህ እንዲህ አይነት መገናኛ ብዙሀን ከድርጊታቸው ሊታቀቡ ይገባል የሚል ማስተባበያ ሰጥቷል። በርካታ ሀገራት ደግሞ ያው ሁኔታው እየከፋ መሄዱን ተከትሎ እንግዲህ ኢትዮጵያውያንን በተመለከተ ያለውን ሁኔታ በለጠ ገልጸዋል። በጣም አስቸጋሪ ሁኔታ ውስጥ ነው ያሉት። ብዙ ሀገራት ጃፓንን ጨምሮ፣ ጀርመን፣ እንግሊዝ፣ የተለያዩ ሀገራት ዜጎቻቸውን ለማስወጣት እና እያስወጡም ያሉ አሉ። ለማስወጣት በርካታ ጥረቶችን እያደረጉ ነው። ጦራቸውን ዝግጁ እንዲሆኑና ልዩ ተልእኮ የሚፈጽሙ የሰራዊት አባላትን ለዚህ ግዳጅ እያሰማሩ ስለመሆናቸው ነው ዘገባዎቹ እየወጡ ያሉት። ይሄ ጉዳይ ከኢትዮጵያ ጋር ተገናኝቶ እስካሁን እንግዲህ እያነሳን ያለ ነው። እኛ በአማራ ክልል በኩል በተለይ ደግሞ ጎንደር አካባቢ ያለውን ሁኔታ ነው ከኢትዮ ሱዳን ድንበር አካባቢ በዋናነት እያነሳን ያለ ነው። የኢትዮ ሱዳን ድንበር አማራ ክልል አካባቢ ያለውን አጎራባች የሆነውን ነው። በቤኒሻንጉል በኩል ያለውን በተመለከተም እንደዚሁ ዛሬ ማንሳት እንፈልጋለን። በቤኒሻንጉል በኩል ይህ ብሉ ናይል ስቴት የሚባለው ተጎራባች የሆነ ነው በሱዳን በኩል። በአማራ ክልል በኩል ደግሞ ገዳሪፍ ነው። ስለዚህ የተለያዩ ስቴቶች ወይም ደግሞ ክልሎች የተጎራበቱባቸው ሰፊ ሉዓላዊ ድንበርን የሚጋሩ ናቸው እነዚህ ሀገራት። በጣም ለገለጻ በኪሎ ሜትሮች በጣም በርካታ ኪሎ ሜትሮችን የሚጋሩ ሀገራት ናቸው። በክልሎች ደረጃ ደግሞ አሁን ያለውን በተመለከተ ነው እንግዲህ እንደገለጽኩትኝ በአማራ ክልል በኩል ያለውን ደጋግመን መረጃውን አቅርበናል። በዚህ በብሉ ናይል ስቴት በኩል በቤኒሻንጉል ደግሞ ተጎራባቸው ሆኖ ተመሳሳይ ቋንቋ የሚናገሩ አንድ አይነት ሃይማኖት የሚከተሉ እንዲሁም ባህል ቤተሰብም የሚጋሩ ማህበረሰቦች የሚኖሩባቸው ቀጠናዎች ናቸው በቤኒሻንጉል አጎራባችና በብሉ ናይል ስቴት በኩል በሱዳን በኩል ማለት ነው። እና ይህንን በተመለከተም እንደዚሁ ጥንቃቄ ሊደረግባቸው ይገባል። እነዚህ እየሆነ ያለውን ነገር በዚህ መልኩ መከታተል ይገባል ብለውም ከአካባቢው ነዋሪዎችም ያሰባሰብናቸውን መረጃዎች እኛም ካለን አጠቃላይ ዳሰሳ አንጻር የተወሰኑ ነገሮችን ማንሳት ፈልጋለሁኝ። ተጽዕኖዎችን በተመለከተ እዚህ ከብኑ ናይል ስቴት በኩል ከሱዳን ሊመጣ ይችላል ብለው ተጽዕኖዎችን በተመለከተ የአካባቢው ነዋሪዎች የለዩቸው አሉ። በተለይ አንደኛው ተጽዕኖ ስደተኞችን መቀበል ይሆናል። ይሄ አካባቢው እስካሁን የተለየ ነገር ስላልመጣበት ብዙ ህዝብ አልገባም ማለት ነገ አይገባም ማለት አይደለም። ያለው ሁኔታ አስፈሪ ነው። ስለዚህ ስደተኞች ቢመጡ፣ ከሱዳን የሚሻገሩ ስደተኞች ቢመጡ እንደምን እንቀበላለን የሚለውን ቅድመ ጥንቃቄ ከፌዴራል መንግስትም ከክልል ያስፈልጋል። ከዚሁ ጋር ተያይዞ የስደተኞችን የመቀበል ጉዳይ ተደርጎ ብቻ መታየት እንዳይኖርበት ጥንቃቄ ማድረስ እንፈልጋለን ነው የሚሉት የአካባቢ ነዋሪዎች። በዋናነት ቀጠናው ላይ በርካቶች ሲንቀሳቀሱበት የነበረው ብዙ ፍላጎት ያላቸው አካላት ሲንቀሳቀሱበት የቆየና አሁንም ድረስ በዛ ሁኔታ ውስጥ ያሉ አካላት ስላሉ ከስደተኞች ጋር ተያይዞ የሚገቡ ሌላ ፍላጎት ያላቸው ብዙ ኃይሎች ሊኖሩ ስለሚችሉ እነዚህን በተመለከተ መንግስት በልዩ ሁኔታ መከታተል አለበት። የጦር መሳሪያ ዝውውርን በተመለከተ ልዩና ጥብቅ ቁጥጥር መደረግ አለበት ይላሉ። ኮንትሮባንድ በተለይ ደግሞ አካባቢ ወርቅ አምራች ስለሆነ በዚህ አጋጣሚ
ورک بگفند ریوت آمدن دزیو کارن زایس گابت گناهیم به نزی هلو تن کاج لی در راکی کبادی لالو لیوف لعوتی الله چو آکادات بلو یکل سوچو کدام مسیل کاس دستنیش کاریگا ویش لالو بلو یکم متوچو اندم اما سیانو خنو و کاری رسین کسای کسیانه برونا کفیلو چو ور سلامی متوالو کافیلو توی سلامی متوالو لام سری با کاری ویم کسای کسو یه گوریان تا دایی که وچه بیهنن تا دایی که وچ راسویشنی تا دایی نزیه هلو با کاری ولیسین کسای کسو یه توسط نوتن منگست بهتره یه بیهنن نه یه گوریان تا دایی که وچن یه توسط نوچو ور سلام متوال به منگست تریق متوال گندم ویال گبوم مالو نزیر مو بگه تا کسوران نه کعبس تلوکسی کبلوی نبروناچو نکومایت میچارو هایلو چای درلوم تن کاجی میاسفر لگا چوناچو نزیهوره تاگرات تورنو تو کمر نساتو تنش کردم بلوم کن خوره تاگرات بلوی گلیس وقتی سوداره نگیب سر ماره تنو یه ول ویم دمو یه گارا و تا درویلیم مرسیا درگونده نبرم مزنگات هایس بلگم ایهی لیم میر لمان نبر بلن مت ایک منشیل کونه مونیوش ننمیت لمان اندان نبر گلیس نو یه گارا سگات هچو یه تن دهونه نه مناسبون دهونه گلیس نو چ آنا بیان سمار رگی پلوگوت مار لین دهونه گلیس نو سلزی هنن هولو گن زابی بماس گبات تن کای که اسفل لگال میلود بتهلی سودان لاماسیان سلطان است نبری کرد سلطان یه تور بیز از دگایشانو استر لاتیو کویه چو یه تور مساله رگام استر لاتیونی کویه چو هنن دگمو گلیس وچم بهت زواری هنن پروژت سیدگ پونی کویه کسی که دیگه تیزوی تو پیا بازی کتنا یه دستی که دو هر لبر بود حاصل کنه تا هم تنکای که یاسفر لگال نامیلود نه من این تنکای که نم لیز لی درگ میگه باس میلودم اندزیوی آن سوت هرل نه هن عرتنی آمولیت دستی که دویه کار بسلو نه کسی که دیگه تیزو مفتنی هر لب باشونه گروچ اندالو یاسگان از دوالو آن دنیو یه گدمون سراغ کثو کوترو مفتن میچال بهت منگر کارل این مرد تگینو آهن آهنی هنن مرد تگینو لیلانیو دنبرک کاری آلون کوتترم کوترو بهتره یهونی تا مادوک یاسفل دگال نمیلود مادوک یاسفل دگال کهی بعد لفهم دمو وارد سلام گبوی تبالو یک کدام یانس واچو نیتا تا اینکه بودن آبادت وارد منگس گبوی تبالو دن تمام لسه وارد لیلا تلوکو اندی گبو میکسک کسات چو آگر لینور سلام میچن به فتنات کازیت تلوکو ملو با ملو لیو تو بهم چلو بتعقب و در سلام نه و در لمات سر بیزی مار رویم نمود زم استمرات یه منگست کردمی ات قراری هنی که برلی رالو عتق علی انده هاجر دمو انده هاجر بعد بابایی به می توق عقام تو پیا گلیل تنیا عقام انده ازش بزی به سودان بر لوکس گلیل تنیا عقام انده ازش بهتره گانی مگلیس اسفر لگان نمیگوت ایه انده منگست عتق علی با مگنای نبزوهان با می درگویه دیپلماسی انگس کاسیوش بیچاره هن لحکایو ما هر سب نه کدوم چی یه میگر وحشونیه تا کسونه بر یه حیوانات یه بحر یه قانقا این یه بیت سب تگاریو چی منه چون در نبر تاینو تو چون یه لحکایو ما هر سب سلزی این هی نبته ملکه ده دیسرامی کبوسرا یعنی هر یه سرانو بلند سلام من نسب نو هی نگر ماستر رف یه من پرلیگونه میلود یه نیامه من کارانو کازی افتادم میدن گودی استن دارن برنا بلد توی تونیوس من زنگوای دلم اند ویدیو من دزیو اند مسایی اکربن نبره اند باکا بیمین کسای کستات هایکن میمرا گلسم بار میگم که اونکه احساس تلاش پوی نبره و ناسرگو من من دزیو هنن به تمام لکه تمام رجوعشون سن نکاره نبر که گفتم سن کسوران کاندیت دگافی یاگنی اون دهونه نه تلو کاشو من اون دهونه یه گلسو تنها دادن فلزی کاتانوری این گلو تصابی ممارک به دنب مسراتی اسفر لگانی میلود اندیو به امارکلیل به کلیالو که گداری کزات منو گوره بتن یوتیوبیا نایی سودان دنبر ترگاگامی سن نانسا بزینیو به کلیالو نمون دان زنگو نا به بیروی تکم لی یمی کارتا تکاتن تصابی آرگن کسی کسی اندی در رگ منو نا هینن مساسی بچون به بزرگ چو اندی ویایو بات من گستم برای یوتیوب رات اند میزاو تصفا به ما درگ نمر رجوع من دانستو اندال خودی هر داسی که دو یاد لب تا کار میانو بزرگ یه تا تیو چین کس کاسیم سید درگ بکیم برانو اندیو آدم رو چون دیوم بدم بزرگ سگات رو چین تشرگرون ویایو تی مرجع من چوچ لمساری اندو لمساری که تا کسوا چو مکاتن
አሁን ላይ የሱዳን አየር ማረፊያዎች ሁሉም ስራ ላይ እየሰሩ አይደለም በጸጥታ ችግር ምክንያት ከወታደራዊ እንቅስቃሴ ባሻገር ቆመዋል አግሎት እየሰጡ አይደለም እንዲህ ሲሆን ደግሞ የአየር የኢትዮጵያ አየር ምንድነው ግዛትንም ጥንቃቄና ከወትሮ በተለየ ሁኔታ መጠበቅ የሚያስፈልግበት ጊዜ ነው ዳሴ ግድብ አካባቢ ያለ የአየር ማረፊያ አለ ሌሎች ቦታዎች ላይ የአየር ማረፊያዎች አሉ ለሱዳን ቅርብ የሆኑ እነዚህን የሚያማትሩ ኃይሎች ቢኖሩ ከወትሮ በተለየ አለርት ሆኖ በጥንቃቄ መከታተል እንዲቻል መንግስት ይህንን እንዲያውቅልን ነው የሚሰራው መንግስት የሚሰራው ስራ እንዳለ ሆኖ እኛ እንደ አካባቢ ነዋሪ ደግሞ ይህንን እንገነዘባለን የአካባቢ አስተዳደሮች ይህንን እንገነዘባለን በሚል ለኢትዮ ኒውስም መረጃውን በልዩ ሁኔታ ያቀረቡ አካላት ስላሉ ነው ይህንን እንደሚያደርጉም እንገምታለን በለጠ ምናልባት እዚህ እሱ ላይ በላይ እንግዲህ የሱዳን ራዳሮች አሁን ከአገልግሎት ውጭ ናቸው ስለዚህ የአየር በረራው ለየትኛውም የአየር ኃይል ክፍት ነው ማለት ነው ስለዚህ ከዚህ አንፃር እንግዲህ ህዳሴ ግድቡን ጨምሮ የግብጽ አውሮፕላኖች በሱዳን ሰማይ ላይ ያለ ራዳር ቁጥጥር ነው እየበረሩ ያሉት ነው የሚሉት የመረጃ ምንጮች በተለይ ትራያንግል ተብሎ ሱዳንንና ግብጽን የሚያዋስናቸውን አካባቢ ጨምሮ ሜሮይ ፖርት ሱዳን አካባቢ የግብጽ ጀቶች እንደዚሁ ይወጣሉ ይገባሉ ነደጋሉ እንደሚሉትም ለናል ቡሃሪን ድጋፍ ያደረጉ ነው ይሄ ያየር በረራ እስከየት ድረስ ያስኬድ ይችላል የሱዳን ያየር ክልል ዲሴብል ወይ ደግሞ ካገልግሉት ውጭ መሆኑ ተከትሎ ያየር ቀጠና ቁጥጥርና የራዳር ክትትሉ በውል ያስፈልጋል ይሄን አጋጣሚ መጠቀም ግብጽ የህዳሴው ግድብ ላይ የተለየ ፍላጎት እንኳን ቢኖራት የተለየውን ፍላጎት ከሱዳን አሁን ሁኔታ ባሻገር መመልከት ያስፈልጋል ትክክል ነው ተገቢ ነው አስተያየቱ በላይ ይሄን ለመጨመር ነው መልካም በመጨረሻ ሌላ እንዳስተያየት ብትሰጡበት የምፈልገው ጉዳይ ቅድም ስታቀርብ በለጠ በመረጃ አማራ ክልል ያለውን ሁኔታ እያነሳ ነበርና በተለይ ከጸጥታ ሁኔታ አንጻር ነዋሪዎቹ ማነው የአካባቢው የጸጥታ ግምገማ ቀጥሎ ሊመጣ የሚችል ህዝባዊ ተቃውሞ ቢኖር ምን መደረግ አለበት የሚለውን በተመለከተ ሽማግሌዎችን እና የአካባቢው ተጽዕኖ ፈጣሪዎችን እያነጋገሩ ነው የሚለው መረጃ ጋር በተያያዘ ከዚህ ባሻገር የክልሉ መደበኛ የሆነ እንቅስቃሴ የሲቪል አስተዳደሩ በመገናኛ ብዙሃን ተመልሶ ጠፍቷል። እንግዲህ ወዲያውኑ ወደ ልዩ ኃይሉ መፍረስ ጋር በተገናኘ ወይም እንደገና መደራጀት ጋር በተገናኘ መግለጫዎቹን የሚሰጡ የነበሩ አካላትም ተመልሶ ጠፍቷል። አሁን ክልሉ ስላለበት ሁኔታ ተከታታይ መረጃ እየሰጡ አይደለም እና ሚናቸውንና አሁን ያለውን የክልሉ ሁኔታ ባጭሩ አስተያየት ብሰጥበት ጥሩ ይመስለኛል። በለጠ ወደ አንተ መለሳለሁ። ጥሩ እንግዲህ በላይ ያው ከላይ እንደተባለው ነው ክልሉ አሁን በኮማንድ ፖስት ነው የሚተዳደረው። በግልጽ ባይታወጅም በዋና ዋና ከተሞች ከተጣለው የጊዜ ላፊ እና እገዳ ደንቦች ባሻገር ክልሉ ውስጥ አሁን ኮማንድ ፖስት የምትለው አይነት አስተዳደር ነው ያለው። የወጣቶች እንቅስቃሴ በስፖርት ማዘውተሪያ ስፍራ የሚገታበት የፋኖን አደረጃጀት እና መረጃዎች የፋኖን ትጥቅ በተመለከተ እንደዚህ የጸጥታ ስምሪት እና መረጃ ስብሰባ የተወጣበት ከዛ ባሻገር ልዩ ኃይል አባላትን አድራሻ እንደዚሁ በተመለከተ እንደዚህ አይነት ስምሪቶች ናቸው ያሉት። የጸጥታ ስምሪት ነው ያለው እንጂ መደበኛ የፖለቲካ ስምሪት ያለው አይመስልም። ይህንን ተከትሎ እንግዲህ አንዳንድ አካባቢዎች ይገጥመናል ላሉት ችግር ሽማግሌዎችን ወደ ፋኖችም ወደ ወጣቶችም ወደ መባካቢው አሁን አስተዳደር ጉዳይ ላይ ሽማግሌዎችን ይዞ የመነጋገር እንቅስቃሴዎች አሉ። ጥሩ ሽማግሌዎቹ ጥሩ ነው መነጋገሩ፣ ግን ሽማግሌዎቹ ግን የማን ፍላጎት ነው ይዘው? ህዝቡ የራሱ ፍላጎት አለው፣ ህዝቡ የራሱ የፖለቲካ ጥያቄ አለው። እነዚህ ሽማግሌዎች ወደ ህዝቡ የሚሄዱ ከሆነና አንዳንድ ቦታ እየሄዱ ባሉበት ሁኔታ የማን ፍላጎት ነው ይዘው እየሄዱ ያሉት? በተደጋጋሚ ነው በላይ ህወሓትም ካሁን በፊት በክልሉ ውስጥ እንደዚህ አይነት የህዝባዊ ታስ ታቦት ሳይቀር ቄስ መነኩሴ እየላከ ነው እንደዚህ አይነት ጥያቄ አነሱ የነበሩ ሰዎችን ሲያኮላሽ የነበረው እና ጉዳዩ ፖለቲካዊ ውይይት ነው እንጂ ሽምግልና ይፈታዋል የሚል ምልከታ የለኝም። እኔ ፖለቲካዊ ጥያቄ አነሱ ሰዎች አሉ፣ ፖለቲካዊ ምላሽ ነው የሚያስፈልጋቸው። ስለዚህ ጉዳዩ ፖለቲካዊ ውይይት ነው የሚያስፈልገው። የክልሉ አስተዳደር ቀርቦ ህዝቡ መጠየቅ አለበት። ህዝቡ በተደጋጋሚ ሲያቀርባቸው የነበሩ ጥያቄዎች ምንድን ናቸው? የህዝቡን ጥያቄ ህዝቡ አደባባይ እየወጣበትን ስጋት ልዩ ኃይል መፍረስ የለበት የሚለውን ህዝቡን ስጋት እንወስደዋለን ብለዋል አስተዳደሮቹ። ይህንን ዶክተር ይልቃል ከፋለ፣ ዶክተር ጌታቸው ጀንበር፣ አቶ ግርማይ ሽጠላ እንዲሁም ዶክተር ሰማጥሩን በሚዲያ ወጥተው የህዝቡ ችግር ትክክል ነው ህዝቡ አደባባይ እየወጣበት ብለዋል። ትክክል ከሆነ ቀርቦ ፖለቲካዊ ውይይት ያደርጉ። ከዛው ሽማግሌ እየላኩ ተጽዕኖ ፈጣሪ ወጣቶችን፣ ተጽዕኖ ፈጣሪ የተለያዩ አደረጃጀት መሪዎችን በዚህ መንገድ ትጥቅ ፍቱ፣
የቡድን መሳሪያቱን አስረክቡ የሚለው መንገድ የፖለቲካ ፍላጎቱን ያቻቻለ አይሆንም። የህዝቡንም ጥያቄ ማርበት ያስፈልጋል። ስለዚህ ፖለቲካዊ ውይይት ነው መደረግ ያለበት። ከላይ እስከ ታድረስ ፖለቲካዊ ውይይት ነው መደረግ ያለበት። ህዝቡ በቀጥታ ለአንመራሩ የሚያነሳውን የፖለቲካ ጥያቄ መሰረት አድርጎ ፖለቲካዊ መፍትሄ መስጠት የተሻለ ነው እንጂ ሽማግሌዎች ያን ወገንን ፍላጎት ብቻ ይዘው ሄደው ይሄንን ችግር ይፈቱታል ብሎ ማሰብ ነገና ከነው ብላ ችግሩን ማድበስበስ ካልሆነ በስተቀር መሰረታዊ መፍትሄ አይሰጠውም። ህዝቡ በተደጋጋሚ ጥያቄ ያቀረበ ነው። አሁናው የፖለቲካ ዋስትና ያስፈልገናል። የህልውና አደጋ ውስጥ ነን። በተደጋጋሚ በአገሪቱ ውስጥ ያለው የፖለቲካና የኃይል አሰላለፍ ጸረ አማራ ነው። ይሄንን እየተጎዳ ነው። በዚህ ውስጥ የፖለቲካ ዋስትና ያስፈልገናል ነው የሚለው። ማሳያዎችንም አንስቷል። አዲስ አበባ ተገሙ ተባልን የሚለው በኢትዮጵያ ውስጥ ባሉ የተለያዩ አካባቢዎች በተለይ በኦሮሚያ ክልል በወለጋ ውስጥ በሚሊዮን የሚቆጠር ህዝብ ተፈናቅሏል፣ ተገድሏል። ከህወሓት አሁናው ያለው ስጋት ይታወቃል። ራሱ የብልጽግና መንግስት የህዝብን ጥያቄ ከመመለስ አንጻር የህገ መንግስት መሻሻልና ሌሎች ጥያቄዎች በመመለስ አንጻር ፖለቲካዊ ክህደት እየተፈጸመብን ነው የሚል ስጋት አለ። ይህንን ስጋት እንጋራለን ካሉ ቀርበው ይሄ ስጋት ዋስትና የሚሰጥበትን ፖለቲካ መነጋገር ነው ያለባቸው። የሽምግልናው ሚና እያሳነስኩ አይደለም። ሽማግሌዎቹ ደም እንዳይፈስ፣ ቀውስ እንዳይፈጠር አባታዊ የአገር የሽምግልና ሚናቸውን መወጣት አለባቸው። ግን ፖለቲካዊ ጥያቄዎች በሽማግሌ አይፈቱም። ፖለቲካዊ ጥያቄዎች በሽማግሌ ስለማይፈቱ መፍትሄው ፖለቲካዊ ውይይት ነው፣ ከየት እስከ የት፣ ከላይ እስከ ታች ድረስ። ይህንን ደግሞ አስተዳዳሪዎቹ የህዝቡን ስጋት እንጋራለን፣ ህዝቡ ትክክል ነው ብለዋል። ትክክል ከሆነ መፍትሄ ይዘው ይቅረቡ። አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ የዚህ ክፍለ ጊዜ የነጻ አንደበት ዝግጅታችን ይህን ይመስል ነበረ። በሌላ ክፍለ ጊዜ ተጨማሪ መረጃዎችን ይዘን እንገናኛለን። እስከዛው ጤና ይስጥልኝ።